ስሜ ኒወባ እባላለሁ። የባሶ ሊበን ወረዳ የደን ቀበሌ ግብርና ባለሙያ ሲሆን የቀበሌያችን አርሶ አደሮች የብረት ጎተራ የመጠቀም ልምዱ ስለሌለ እሱን ለማስተማር ጉሬም ጎጥ አርሶ አደር ተሾመ በዛብህ ላይ ስለ ብረት ጎተራ ልምድ ለመቅሰም እየርኩ ነው። ተከታተሉ። እዚህ ቤት እዚህ ቤት አያ ተሾመ አያ። አቤት። እንደምን አላችሁ? ሰላም ዋልሽ? የኔው ቤት እንዴት ዋልሽ? እንዴት ናችሁ? ሰላም ነሽ? እግዚአብሔር ይመስገን። ሰላም ነው? አማን ነሽ? ደህና ነን። እግዚአብሔር ይመስገን። ሰላም ነው? ደህና ነን። እግዚአብሔር ይመስገን። እሺ አያ ተሾመ፣ ያው ጥሩ ስራ እየሰራችሁ ነው ያለ። ያው የተሻለ ምርት ሰብስባችሁ ወይም የተሻለ ምርት ወቅታችሁና ከሰበሰባችሁ በኋላ የብረት ጎተራ ከዚህ ቀደም እንዳለህም ይታወቃል። አሁንም ቢሆን ይህንን በዘመናዊ መንገድ እየተጠቀምክ ለኔና ለሌሎች አርሶ አደሮች ያው ልምዱን ልታካፍል ትችላለህ። ጥሩ። እንግዲህ የብረት ጎተራ መጠቀም ከጀመርኩት አንድ አመት ሆኖኛል እና በተቻለ መጠን ልምዱንም ለማካፈል ለባለሙያም ለአርሶ አደሩም ፍቃደኛ ምሪ። እሺ ጥሩ። አያ ተሾመ፣ ከዚህ ቀደም የነበረ የብረት ጎተራ አንተም ተጠቅመ ሌሎችን አርሶ አደሮች እንዲጠቀሙ ያው ግንዛቤውን ለመስጠት ፍቃደኛ እንዲሆን ይታወቃል። ነገር ግን ከነዚህ ከብረት ጎተራ በተጨማሪ ሌሎች ለነቀዝ መከላከያ የሚሆኑ ኬሻዎች አሉ? የብረት ጎተራ እኮ የኔ ውቤ 10 ኩንታል ብቻ እኮ ነው የሚይዘው። ከዚህ በተጨማሪ ደግሞ ፒክስ ነው ምን ይሄ ኬሻ ፌስታል፣ ሁለት ፌስታሎች ያሉት ኬሻ አለ አይደለ? በሱ እኮ እጠቅማለሁ። ሌላውን እህል እኮ በብዛት ስለማመርት በዛ ነው የምጠቅ። በተጨማሪም የባህላዊ ጎታ የምንለው አለ። በዚያም በኩንታልም ነው የምናደርግ እንጂ የብረቱ ጎተራ ሙሉውን ያጠቃልልል። እሺ ጥሩ። አያ ተሾመ፣ ያው የብረት ጎተራ ከነዚህ ከብረት ጎተራ ማልፎም ተርፎም ባህላዊ ጎታ እጠቀማለሁ ብለሃል። በተጨማሪም ደግሞ ፒክስ ፓግ፣ እነዚህ ኬሻዎችን እጠቀማለሁ ብለሃል። እነዚህን አንድ ባንድ እንያቸው እስኪ። እሺ የኔው፣ ይህን እኮ የማዘረው ስንዴ በብረት ጎተራ የምከተው ነው። አረ ሌሎች እዛ ቤት በኬሻ ያደረግኩ መናዊ ጎታ ያሉ እንደገና ደግሞ በኩንታል ያደረግኩት እህል ስላለ ቤት ገብተን እስኪ እንያቸው። እስኪ እንየው። እስኪ ነይ፣ እስኪ ነይ። ይኸውልሽ ይሄ ነው እንግዲህ የኔ ውቤ። ጥሩ ነው፣ ጥሩ ነው። ነገር ግን ይሄኛው እንደምታዩት ማለት ነው ለረጅም ጊዜ አይቆይላችሁም። ምክንያቱም ይሄ እዚህ ጋር የተጠቀማችሁት ነገር በነቀዝ ሊበላባችሁ ይችላል። ትክክል ነው። ይሄ የዕለት ምግብ ብለን እኮ ነው ያስቀመጥ ነው። የዕለት ምግብና የዕለት ሽያጭ አሁን የምንሸጥ ነው። የአመት በዓሉ የምን ሙያ ብለን ነው እንጂማ በተለየ ነው ምን የነቀዙን የምንከላከለው። ይኸውልሽ ይሄ ነው ፒትፋግ ኬሻ፣ ይሄ ነው ያሉ ውስጥ የተለየ አስተሳሰር አለው። ይሄ ነው የውልሽ። እንግዲህ ጥሩ ነው። አያ ተሾመ፣ ያው ይህንን ፒክስ ባግ ና አግሮ ባግ ለነቀዝ መከላከያ መጠቀማችሁ በጣም አሪፍ ነው። ከምንም በላይ ደስ ብሎኛል። ነገር ግን ይህንን ስ ከተጠቀማችሁ ስንት ጊዜያት ሆኗቸዋል? በጣም ጥሩ። የውልሽ ኔው፣ እነዚህን ኬሻዎች ስንጠቀም አንድ አመት ሞልቶናል እና የብረት ጎተራውን የተጠቀምን አንድ አመት ነው። የዘርና የቀለብ የሚሆነንን በዚህ ነው የምናስቀምጥ። የነቀዝ መድኃኒት በተአምር አናስነካም። አሁንኛ የዋት አመት ወዲህ የቀለባችንን መድኃኒት አናስነካው። እሺ ጥሩ ነው። አያ ተሾመ ያለች ነገሮችን አሳይተኛል። ለነቀዝ የማያስበሉ ኬሻዎችን አይተናል። ነገር ግን አሁን ቀጣይ ደግሞ የምናያቸው ነገሮች ምንድን ነበረ? እሺ ይኸውልሽ እንግዲህ ይህንን በዚህ አድርገናል። ሌላው ደግሞ እዛ ማጌት ውስጥ በባህላዊ ጎተራ ድሮ በምናስቀምጥበት በባህላዊ ጎተራ ያስቀመጥነው እህል እዛ አለ። እሺ ጥሩ ነው። አያ ተሾመ ያው በባህላዊ የተከማቹ ሰብሎችንም ነገሮችን ማሳየተኛል። ነገር ግን አሁንም በዘመናዊ የምትጠቀመውን የብረት ጎተራ ልታሳይ ትችላል። በጣም ጥሩ የኔ ውቤ። ይኸውልሽ ኬሻዎችን አሳይቼሻለሁ ነው፣ የነቀዝ መከላከያ ኬሻዎችን፣ ኩንታሎችን አሳይቼሻለሁ፣ የባህላዊ ጎተራዎችን አሳይቼሻለሁ። የቀረን ይሄ የብረት ጎተራው ነበረ። ስለዚህ ይሄ የብረት ጎተራ 10 ኩንታል ይይዛል። አንድ አመት ነቀዝ በምንም ታምር አያስነካም። የዘርና የቀለባችንን የምናስቀምጥ በዚህ ነው። በጣም ጥሩ ነው አያ ተሾመ፣ ይህንን የብረት ጎተራ መጠቀምህ በጣም አሪፍ ነው። ለብዙ አመታት ለ25 አመታት በጥንቃቄ የምትይዘው ከሆነ ለ25 አመታት ሊያገለግል ይችላል። ያው አያ ተሾመ ጥሩ ነው፣ የብረት ጎተራን አሳይተኛል። ነገር ግን አጠቃቅሙን አንድ ባንድ ልታሳይ። ጥሩ። ይሄ የምታየው ጎተራ ወይም ያሳየው እሺ፣ ያው በመጠን 10 ኩንታል ይይዛል ብዬ አሳይሻለሁ። የምግባችንና የዘራችን የምናስቀምጥ በዚህ አግባብ
አጠቃቀሙን ንገረኝ ካልሽ፣ አጠቃቀሙ ከመሬት አንድ ክንድ ይርቃል። አልጋለው የው እንደምታዩ ከመሬት አንድ ክንድ ይርቃል። ከግርግዳ እንዳይጠጋ ደግሞ አሁንም አንድ ክንድ አለው። ከግርግዳ አንድ ክንድ ይርቃል። በዛ አግባብ ነው የምንጠቀም፣ አልጋውን አስቀምጠን ማለት ነው። እሺ፣ ጥሩ ነው። አያ ተሾመ፣ የብረት ጎተራውንም አሳይተኛል። ያው ቅድም ላይ ስታበጥሩት የነበረውን ስንዴም ለምርት የተሻለ ምርት እንደሆነም ስናየው ቆይተናል። በደንብ ጥራቱን የጠበቀ ነው። ይህንን ጥራቱን የጠበቀ ስንዴ ወደ ብረት ጎተራ ስታስገቡ እስኪ እኔው እኔው አምና የው እንደነገርሁ ሻክርምንበት ምንም ችግር የለውም። ተባይ የሚባል ነገር አላፈራም። ነገር ግን ዘንድሮ ንጽህናውን ለማረጋገጥ በሻማ እስኪ እኔው አሁን እንግባና የውልሽ የኔው እንግዲህ ይሄ የምታዩ ይሄ እህል የምናስወጣበት ነው። በላይም ማድረግ ያለው ማፈኛ አለው። ይሄ እህል የምናስወጣበት ነው። ነገር ግን አሁን ንጽህናውን ለማረጋገጥ ንሽም አለ ሻማ አምጭልኝ። አምጭው የኔው። ይሄ እህል የምናስወጣበት ለመጠቀም ስንፈልግ በዚህ ነው የምናስወጣው። ማፈኛ አለው። ይህንን ማፈኛን ከፍትና በዚህ እናስወጣለን። እና ንጽህናውን ለማረጋገጥ ደግሞ ሻማ እናቃጥልና ከጥቂት ጊዜ በኋላ ከጠፋ ትክክለኛ ነው፣ ካልጠፋ ግን ችግር ይኖረዋል የሚል ግምት አለ። እንደገና መታየት አለበት። ይኸው ልሽ አሁን ሻማዋን አብርቼ ውስጥ አስገብቻለሁ። አሁን ደግሞ ይህንን ጥቅጥቅ አርጌ እገጥምና መግጠሚው ማለት ነው። ይኸው እንደምታየው ይሄን በካላማዳሪ ደግሞ በደንብ ባርጌ አስረዋለሁ፣ ምክንያቱም አየር እንዳያስገባ። አቤት እሱ ላይ ጥቅጥቅ የምታስረው አየር እንዳያስገባ። አየሩ ቢገባስ ምን ችግር አለው? እንዲያው እንግዲህ ነቀዝ ከበለው ምን ዋጋ አለዋ? ነቀዝ እንዳያስበላ እኮ ነው። ባለሙያ ይመክረኛል። ባለሙያ እኮ ይከታተለኛል። የግብርና የሚወረዳም እንደዚህ እየተከታተለ ትምህርቱን ይሰጠኛል። እሺ ይኸውልሽ፣ ይህንን አስረናል። ከላይም ደግሞ እየታሰራለ ከላይ እንደምታየው በካላማዳሪ እንደዚሁ ጥብቅ ሆኖ ታስሯል። እና መጥፋት አለመጥፋቱን የምናረጋግጥ ከላይ ስንነከው ትንሽ ሞቅ ይላል። መጥፋቱን የምናረጋግጥ ያ ደግሞ ከቀዘቀዘ ራሱ መጥፋቱን እናረጋግጣለን ማለት ነው። ከዛ በኋላ ፈተን በላይ እናረጋለን ማለት ነው እህላችንን። እሺ አያ ተሾመ፣ ያው ከታች ላይ እና ከላይ ያለውን በካላማንዳሪው በደንብ አድርገህ አስረውኋል። ሻማውን ከውስጥ አድርገዋል። ይሄ እስከሚጠፋ ድሮስ እስኪ የተወሰነ ደቂቃ እንጠብቅ። ይኸውልሽ የኔው፣ ይሄ መሞቅና መቀዝቀዙን የምናረጋግጥ እዚህ ላይ ነው። እዚህ ላይ ተቀዘቀዘ፣ ሻማው ጠፍቷል ማለት ነው። ከዚህ በኋላ እላሽ እናደርጋለን ማለት ነው። እዚህ ላይ ተቀዘቀዘ። በጣም ጥሩ። የመጨረሻ እንየው። በጣም ቀዝቅዟል እኮ በጣም ቀዝቅዟል። ሻማው ጠፍቷል ማለት ነው። እስቲ እንፍታና እንየው። በጣም ጥሩ። እስኪ መጥፋቷን እንክፈትና እናረጋግጣት። እንየው እስኪ እንየው። እሺ አራ ጠፍታለች። ይኸውልሻ እንየው። እስኪ እናውጣት። እስኪ አውጣት። እሺ እናውጣት። እስኪ በጣም ጥሩ ነው። አያ ተሾመ፣ ያው እንዳየ ነው። አሁን ይቺ ሻማ ጠፍታለች። ይሄ የብረት ጎተራ ትክክለኛ ነው ማለት ነው። ስለዚህ ይህንን እንሰርና እህላችን እናስገባለን ማለት ነው። አዎ፣ በጣም ጥሩ። ይህንን ጥቅጥቅ አድርገን በካላማደር እንደቅድሙ እናስርና ከላይ ያለውን እንከፍትና እህላችን እናስገባለን ማለት ነው። እንሰረው። እሺ፣ እሺ፣ እናስገባ። አሁን ይህን እንክፈል። አየር እንዳይገባ ጠቅጠቅ አድርጌ ነው ማስረው። ይኸው እየጠበቀ ነው። ይሄ ልሽ አስገባም ብንም የታሰረው ይሄ በደንብ አድርገን አስረነዋል። አሁን እንግዲህ በላይ ያለውን ከፍተን እህል ማድረግ ብቻ ነው የሚቀረን። አዎ፣ እሺ። ይኸውልሽ የኔ ውብ፣ እንግዲህ አሁን ይህንን የላይኛውን እንፈታለን። እህል ልናስገባ ነው። ንሻ አለም አምጭልን፣ ማህል አምጭ፣ ላስገባ ነው። እሺ አምጭ። አምጭ ተቀበላችሁ። በስተዚህ አምጭ። አቀቢ፣ አቀቢ። አምጭ፣ አምጭ፣ አምጭ። እህል ላድርግ። አምጭ፣ አምጭ። አራ እንኳን ነቀዝ እኮ የዮቤ ምንም በታምር አይጥ ራሱ እንዲሁ እርፈት እኮ ነው እርፈት።
አምጪ አምጪ ሞላ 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 አንቺ አንቺ ማልሽ አሁን የቀረን እንግዲህ ሻማ አምጪ አለም ምናልባት ስናረግ የገባ አየር ካለ እንዲወጣ ነቀዝ እንዳያስበላብን ሻማ አድርገን ነው ጥቅጥቅ አድርገን በካላማደር የምናስረው አምጪ እሺ ያጂ ሊቆይ በቃ እንቺ ክብሬቱን ያሽ አሁን ይሄን እንግዲህ ጥቅጥቅ አድርገን ማሰር ነው። ሻማውን ካበራነው በኋላ አሁን ከእንግዲህ ምንድን ነው የምናደርግ? ከዚህ በኋላማ እንግዲህ ይሄንን እፍያን ገጥምና በካላማዳሪ ጥቅጥቅ አድርገን እንምናሰር። ከዚህ በኋላ ይኸውልሽ አሁን ይሄ እፍያ ነው የገጠመው ነው እንግዲህ ካላማዳሪውን አምጪውማ። አዎ የኔው ቢዘሽው ነው አዎ በጣም ጥሩ በጣም ይሄን እንግዲህ ላስር ነው ማለት ነው። በደንብ መጥተን ተስተካክለን አያለሁኝ ለውልሽ በደንብ ተስተካክለን አሁን በካላማደሪ ነው ማስረው ማለት ነው። አያተሹም ያው እህሉን ከተን ጨርሰናል። ይሄንን ስንዴ ለምግብነት የምናውለው ፈተን የምንጠቀም አዎ እንግዲህ ይሄንንማ ምናየው ተሶስት ወር በኋላ ነው ፈተን የምንጠቀም። ያው እንደነገረችሽ አለም ይሄንን ስንዴ የምንጠቀም ከሶስት ወር በኋላ እንፈታና እንዳስፈላጊነቱ እየቀነስን ከዛ በኋላ ደግሞ መልሰን እናፍናለን። ያው ከሶስት ወር በኋላ ፈተን መጠቀም እንችላለን። ከዛው አደዚህ ግን መፍታት አይቻል። እሺ አያተሾመ ይሄንን የብረት ጎተራ ተጠቅመሃል ስንዴውንም በደንብ አርገህ ስናደርገው ቆይተናል። ነገር ግን ይሄንን የብረት ጎተራ ተጠቅመህ የምታገኘው ጥቅም ምንድነው? በጣም ጥሩ። ይሄን ጎተራ በመጠቀም የሚያገኘው ጥቅም በጣም ቀላል እንዳይመስልሽ በእውነቱ ለመናገር ካስፈለገ ይሄ ጎተራ የሚያስገኘው ጥቅም በጣም ኃያል ነው። ምክንያቱም ራሱ የጤና እክል በቤተሰብ ውስጥ የለም። ከነቀዝ የጸዳ የስንዴ ምርት ነው የምንበለው። ኬሚካል አንቀባም። ሌላም ራሱ ዘርም ራሱ አሁን ለምሳሌ ዘሮችንም ስንዘራ ንጹህ የሆነ ነቀዝ ከነቀዝ የጸዳ ዘር እንዘራለን ከዚህ ይወጣል ማለት ነው። በጣም አሪፍ። አይ ጠቃ ጠቅሙማ ጭቃ ተመጠፍጠፉ ሁሉ አርፈናል። እንደገናም አይጡን ደግሞ አረፍን አይጥ ይበልዋል አንል መድኃኒት ተቀብቷል እንጠባንል በጣም አርፈናል። እሺ የብረት ጎተራ ስትጠቀሙ ጥቅሙን በደንብ አርጋችሁ ነግራችሁኛል አስረድታችሁኛል። ነገር ግን ይሄንን የብረት ጎተራ ስትጠቀሙ ጥንቃቄውስ እንዴት አርጋችሁ ነው የምትጠቀሙ? የምናደርገው ጥንቃቄማ ቀደም እንደነገርኩሽ ከመሬት አንድ ክንድ ይርቃል ወደ ላይ ከፍታለሁ። ከግርግዳም አንድ ክንድ ይርቃል። ይኸው መረባረብ አለው። በዚህ አግባብ እየተጠነቀቀ በሌላ መልኩ ደግሞ እህል ስናደርግ መሰላሎችን እንሰራና ቀስ እያልን ነው የምናደርግና የምንጠቀምበት። እሺ አያተሾመ ያው በዛሬ ውሏችን በደንብ አድርገህ አስረድተኛል ጥሩ ነው። ነገር ግን በስተመጨረሻም የሌሎች አርሶ አደር የምታስተላልፉት መልእክት? እሺ እኔ በስተመጨረሻ ለአርሶ አደሮች የማስተላልፈው መልእክት ቢያንስ ይህን የብረት ጎተራ እየገዙ ከኬሚካል ነጻ የሆነ ምግብ ለነሱና ለቤተሰቦቻቸው ቢያዘጋጁ በተጨማሪም ራሱ ዘር ቢዘሩ ብዬ አስተላልፋለሁ። እሺ አያተሾመ ያው የዛ በዛሬው ውሏችን ጊዜያችሁን መስዋዕት አድርጋችሁ ስለ ብረት ጎተራ በደንብ አስረድታችሁኛል በጣም አመሰግናለሁ። አሁን እንግዲህ ቀጣይም ለሌሎች አርሶ አደርም በዚህ ልክ ትምህርት መስጠት አለባችሁ። ያው እኔ ወደ ሌላ አርሶ አደር ሊሄድ ነው። ሰላም ሁኑ። እሺ ሰላም ሁኑ። በሰላም ያገናኛል። እሺ ቻው ሰላም ሁኑ። Ciao, shit.